ሰላም ጤና ይስጥልኝ ውድ አሴት ሚዲያ ቤተሰቦች እንደምን አላችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልኩኝ ዛሬ ይዤላችሁ የመጣሁት መረጃ ለእናንተ አስተማሪና ብትሰሙት ይጠቅማል ያልኩትን በተለያየ ሁኔታ ውስጥ የነበሩ ወጣት ሴቶችንና ወንዶችን ታሪኮች ነው። እንድትከታተሉኝ በአክብሮት ጋበዝኳችሁ። ሀሴት ሚዲያን ሰብስክራይብ እንዲሁም ላይክ እና ሼር እንድታደርጉ በአክብሮት እየጠየኩ ወደ ዛሬው መረጃ ይልለፍ። ለዛሬ የስምረት ታሪክን እንዲህ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ጽሑፉን ገመናዬ ከተሰኘ ድረገጽ ላይ ያገኘሁት የወሲብ ፊልም የስምረት ታሪክ። በ17 ዓመቴ ነበር በወሲብ ፊልም ሱስ የተጠመድኩት። ሱሰኛ መሆኑን ለማመን ብዙ ዓመታት ፈጅቶብኛል ትላለች ስምረት ታሪኳን ስትጀምር። ታሪኬ ይሄ ነው። የጀመረው አንድ ምሽት ሙድ ለመያዝ ብለን ከሴት ጓደኞቼ ጋር ተሰብስበን የወሲብ ፊልም ያየን ጊዜ ነው አስታውሳለሁ። የዛን ቀን ከጓደኛዬ ቤት ከመጣው በኋላ ደጋግሜ እያሰብኩት ነበር። በጣም በወሲብ ተማርኬ ነበር ሐሳቡ ራሱ። ስለዚህ ድረ ገጾችንና ግልጽ የሆኑ ፎቶዎችን እና ቪዲዮዎችን ማየት መፈለግ ጀመርኩኝ እና እነዚህ አይሙሬ እንዳርፍ አደረጉት። በጊዜው የወሲብ ፊልም ሳይ ይስማኝ የነበረውን ስሜት ወደድኩት። ወሲብ አለማድረጌን ግን ጓደኞቼ የሚኖሩትን ወይም ይኖሩታል ብዬ ያሰብኩትን ዓለም ማየት ስለቻልኩ ወድጀዋለሁ። ሁሌም የወሲብ ፊልምን ማየት ፍላጎት ነበረኝ። የተወጣጠረ ሰዓት ያለኝ የሁለተኛ ደረጃ ተማሪ ነበርኩ። ውጤቶቼን በደንብ የምከታተል ነኝ እና አመቱን ሙሉ የስፖርት ቡድን ውስጥ ነበርኩ። ስለዚህ ብዙ ትርፍ ጊዜ አልነበረኝም፣ ግን ለወሲብ ፊልም ጊዜ አዘጋጅ ነበር። ላፕቶፕ አልነበረኝም፣ ግን እታች ክፍል ወላጆቼ ኮምፒውተር ነበራቸው። ብቻዬን 5 ደቂቃ ማግኘት እንደምችል ባወቅ ቁጥር ራሴን እታች ክፍል ስሄድ አገኘዋለሁ። ማታ ላይ ኮቴ ሳይሰማ ወደ ታች ክፍል በመሄድ ወይም ወላጆቼ ከመምጣታቸው በፊት ኦንላይን ገብቼ መጠቀም ላይ ተካንኩበት። ሱሴ ለ2 ዓመት አብሮኝ ቆየ። ሳድግ የምሰማው የወሲብ ፊልም የወንዶች ችግር እንደሆነ ብቻ ነበር። በዚህ የሚቸገሩ ሴቶች ይኖሩ ይሆን? እኔ ብቻ ነኝ? ምንድን ነው ችግሬ? በጣም አጸያፊ ነኝ ብዬ ያስብ ነበር። በሱስ ስትያዙ አይምሯችሁ በውሸት ይሞላል። ጓደኞችሽ ወሲብ እየፈጸሙ ነው እና አንቺ ግን እንደነሱ አይደለሽም። ስለዚህ ማየትሽን ቀጢ፣ አታስቢ፣ አሁንም ድንግል ነሽ። ከዛም አልፎ ለማወቅ ብቻ ነው። አንድ ቀን ባልሽ በጣም እድለኛ ይሆናል። ስለዚህ ወሲብ በደንብ ማወቅሽ ውሸቶች እና ብዙ ውሸቶች እና ውሸቶች ባሉበት እፍረትም ይኖራል። በጊዜ የወሲብ ፊልም ማየት በጣም ደስ የሚል ስሜት ነበረው፣ ግን እንዳለቀ በጸጸት እሞላለሁ። በራሴ እናደዳለሁ፣ ድርጊቴን እጸየፈዋለሁ። ስለዚህ ከመጀመሬ በፊት ለማቆም እንዲረዱ መንገዴን የሚዘጉ ነገሮችን አዘጋጃለሁ። ልክ እንደ ኮምፒውተሩን እስከ ወዲያኛው ማጥፋት ወይም የድሮ ኮምፒውተሮች ከመክፈት 10 ደቂቃ ያህል ይፈጅባቸው ነበር። ወይም ሚስጥራዊ ጽሑፍ ማስታወሻ እጽፍ ነበር። ምንም አልሰራም። ሁሌ ከሆነ በኋላ ራሴን በንዴት ተሞልቼ እና ተጸጽቼ አገኘዋለሁ። በድጋሚ በራሴ አፍራለሁ እና የተገፋው ስሜት ይሰማኛል። በወሲብ የተቸገረች አንድ የማውቃት ሴት የለችም። ወንዶችን ግን አውቃለሁ። ግን ሴቶችስ? በግል የማውቀው ስለ እሱ ባውቅ ወይም የማውቃት አንድ ሴት ተቸግራለች ተብዬ ብሰማ ብዬ እመኛለሁ። ግን ለሙሉ 2 ዓመት በሚያጠፋ ሱስ ተጠምጄ ነበር። ግራ የሚያጋባ ነበር። አንድ ምሽት ከዚህ በኋላ እንደዚህ መኖር የለብኝም ብዬ ወሰንኩ። በአንድ ምሽት አልተቀየርኩም። በእርግጥም ቀላል አልነበረም። የመጀመሪያዎቹ ጥቂት ወራት ስቃይ ነበሩ። እያንዳንዱ ነገር ኮምፒውተሩ ወዳለበት ክፍል ሂጂ የሚገፋ ስሜት እንዳለኝ የሚያሳስቡ ነበሩ። በተከታታይ ለወራት ክፍት ቁስል እንዳለኝ ነበር የሚሰማኝ። ግን ከዛ የሚገርመው
ሁኔታ ቁስሉ መዳን ጀመረ። አሁንም በወሲብ ፊልም ውጤቶች ጋር ነው የምኖረው። በባልና ሚስት መካከል ያለው የወሲብ እና ፍቅር እይታዬ ተበላሽቷል። ግን እየተማርኩ ያለሁት የወሲብ ፊልም እውነት አልነበረም እና አይደለም፣ የቁም ቅዠት ነው። ወሲብን ካስቀመጥኩበት ትልቅ መደብ እያወረድኩት ነው። በወሲብ ፊልም የምትቸገሩ ከሆነ ብቻችሁን አይደላችሁም እወቁ፣ ስትል ስምረት ታሪኳን እንዲያጋርታናለች። አንዳንዴ ቴክኖሎጂ እጅግ በጣም ቢጠቅምም ጉዳቱ ያመዝናል፣ አጠቃቀማችን ይወስነዋል። መመልከት ያለብን ምንድን ነው? ማየት ያለብን እንዴት ነው? ምን ያህልስ ነው መጠቀም ያለብን የሚለውን ቆም ብለን ማሰብ አለብን። በተለይ ደግሞ ወጣቶች ወይም ደግሞ ታዳጊ ልጆች ስማርት ስልኮችን የሚጠቀሙ ከሆነ፣ ኢንተርኔት የሚጠቀሙ ከሆነ የሚያዩት ምንድን ነው? የሚጠቀሙትስ ምንድን ነው ብሎ ወላጆች ትኩረት መስጠት አለባቸው። እንደ ቀልድ የሚጀመር ነገር ነው የሰውን ሕይወት የሚያበላሸው። ውድ የሐሴት ሚዲያ ቤተሰቦች፣ ለዛሬ ብትሰሙት ይጠቅማል ያልኩትን በጽሁፍ ገመናዬ ከተሰኘ ድረገጽ ላይ ያገኘሁትን እኔ እንዲያቀርብላችኋለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በቀጣይ በሌላ ታሪክ እስክንገናኝ ድረስ ሰላም ሁኑ። ሐሴት ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ እያልኩኝ ለዛሬ እዚህ ላይ ላብቃ። አመሰግናለሁ። We'll be right back.